ሰላም ሰላም ጓደኞቼ እንደምናችሁ ሰላም ናችሁ ወይ? ሁሉ አማን ነው። ዛሬ ደግሞ የምንገናኘው በሌላ ቪዲዮ ነው። ይታያችኋል። የኮፍያ ነው። ይታያችኋል። እቺ የተገጠመችበት ቦታ ናት። እንዴት እንደሚያምር አያችሁት? እና ወደ አጀማመሩ እንሄዳለን። ከፈለጋችሁ ወደ ትልቅ ከፈለጋችሁ ትንሽ ማድረግ ትችላላችሁ። አሁን ሰንሰለት ነው የምንሰራው። የፈለጋችሁትን ያህል ሰንሰለት አሁን አነስ አድርጌ ነው የምሰራላችሁ። ሰዓታችን ትንትል አሁን እቺኛውን ገጥባትና አሁን ወዴት ነው የምንሄደው? አንድ ይዮሽ ጀምሮ ነው የምንሰራው። አንድ ይዮሽ ጀምሮ ነው የምንሰራው። ጀምሮ እንግዲህ ዘገን 1 2 እናደርግና እዚህ ውስጥ ቋሚ ነው የምንሰራው፣ ግን አንጠልፍም። ቋሚ ነው የምንሰራው ግን አንጠልፍም። ታያችኋል። እቺን እንደዚህ አገን አንድ ላይ ነው የምናደርገው። አሁን እንደገና የሁለተኛውን ደግሞ ለዚህ እንይዝና ጀምሯን ታያችኋል። አንድ ላይ ውስጥ ይወጋችሁ አንድ ላይ ቺቺን ያያችሁት አንድ ላይ በቃ ነጥብቆ ነው፣ ግን ረዘም ታደርጉታላችሁ። ልክ እንዴት ነው የሚሆንላችሁ? አያችሁት? ልክ እንደዚህ ጥብቅ ብሎ አያችሁት? ልክ እንደዚህ ጥብቅ ብሎ ታያችኋችኛው እንደዚህ እንዲሆንላችሁ እንደዚህ ታደርጋላችሁ ማለት ነው። አሁን እንግዲህ ጨርሻለሁ። ጅምሩን ታያችኋል። ጅምሩን ጨርሻለሁ። የዚህኛውን የመጀመሪያ ያሳያችሁን ጅምራውን ጨርሻለሁ። እቺኛዋ እንዴት እንደምትሰራ አሳያችኋለሁ። አሁን ጅምሩን አልቋል። አሁን እንዴት እንደምትሰራ አሳያችኋለሁ። ተከታተሉኝ። 3 ሰንሰለት 1 2 3 ሰንሰለት ታደርጉና ከዛ 3 ሰንሰለት ታደርጉና አሁን እዚህ አንድ ቀዳዳ ውስጥ 1 እንዳትለቁ 2 ልክ በቀይላ ስራ አይነት 3 4 ከዛ አንድ ላይ ጠብቅ አንድ ላይ ያስተካክላችሁ ወፍ ሲል አሁንም አለ 1 2 ሰንሰለት ታደርጉና እንደገና ውስጡ ልክ እንደማዕዘን 1 2 3 4 ያያችሁ እንዴት እንደሚመጣ ከዛም ታረጋላችሁ። አሁን 3 ሰንሰለት ይሰራል። 1 2 3 ሰንሰለት ታረጉና አሁን እዚህ ጋር 4 ትዘላላችሁ። 1 2 3 4ኛ ትዘሉና 4 ትዘሉና አያችሁ። ሶሪ ጠለፍኩት። 4 ትዘሉና አሁን 1 2 3 4 ታያችኋል። አሁን ጥልፍ አድርጋችሁ አሁን 3 ሰንሰለት 1 2 3 ሰንሰለት ታደርጉና እዛው ራሱ ውስጥ አሁንም 1 2 3 አሁን ለሚቀጥለው ዙር እንገናኛለን። ዞሬ እንገናኛለን። ታያችኋል እንዴት እንደሚያምር አያችሁት? እቺኛዋ ጨርሻለሁ። አሁን እቺ ሶስተኛ ዙር ላይ ነኝ። አሁን 3 ሰንሰለት ታደርጉና አሁን እዚህ ውስጥ ያለችሁት ልክ እንደማዕዘን 1 2 3 4 ያው እዛ ጥብቅ አሁንም 3 ሰንሰለት 1 2 3 ሰንሰለት 1 2 3 4 አሁንም እቺን ጥብቅ ታደርጉና እንደዚህ አሁንም 3 ሰንሰለት ታደርጋላችሁ። 1 2 3 ሰንሰለት ከዛ ወደዚህ ምንም 1 2 3 ሰንሰለት 3 4 ሰንሰለት ከዛውን አንድ ላይ ታያይዙታላችሁ። ከዛውን 3 ሰንሰለት ውስጥ ያደርጋችሁ ዞራችሁ አምስተኛው ላይ እንገናኛለን። 5 ዙር በኋላ እንገናኛለን። ሳስ ስለሚፈጅ ነው። እንዴት እንደሚዘጋ ላሳያችሁ ብዬ ነው።
ታያችኋል እንዴት እንደሚያምር ታያችኋል። እንደፈለጋችሁ አሁን እኔ እዚች ጋር ለትንሽ ስለሆነ አንድ ዙር ነው የሰራሁት። ይሄ ደግሞ ከፍ ስላለ አያችሁት ሁለት ዙር ነው ያኔ የሰራሁት እና እኛው ደግሞ ማዕዘኑን ደግሞ እንደ ፍላጎታችሁ ሰፋ። አሁን እቺ ትንሽ ስለሆነች እኔ አሁን ከአምስት ዙር በኋላ 1 2 3 4 አለ አምስተኛ በኋላ ምን አደርጋለሁ? ሰንሰለቴን እዚህ ጋር 3 ሰንሰለት ያደረኩትን ምን አደርጋለሁ? ሁለት ሰንሰለት ያልኩ እየቀነስኩ ነው የምመጣው። ልክ እንደዚህ እንዲጣበቅልኝ ማለት ነው። እንደዚህ ጥብቅ ብሎ እንዲልኝ እየቀነስኩ ነው የምመጣው። ለትልቅ ሰው ከሆነ ግን ምን ይደረጋል? 7 8 10 ዙር በኋላ ነው ሰንሰለቱ እየቀነሳችሁ የምትመጡት። ልክ እንደዚህ ተጣብቆ አያችሁት እንደዚህ እንዲሆንላችሁ ማለት ነው። ስለዚህ እኔ አሁን ለትንሽ ልጅ 2 ዓመት ልጅ ስለምሰራ እየቀነስኩ ነው የሚለው እና እንዴት እንደሚያምር አያችሁት። ማዕዘን ነው በቃ ባቄላ ስራ ማዕዘን በጣም ቀላል ስራ ነው። መቼም እንደሚገባችሁ እርግጠኛ ነኝ። አሁን እዚህ መሀል ላይ 3 ሰንሰለት አሁን እኔ 2 ሰንሰለት ነው የማደርገው። 3 ሰንሰለት ያረጋችሁ ለውስጥ ሊገባላችሁ በቃ የጥብቅ ቀላል ነው። አሁን 2 ሰንሰለት ነው ማድረግላት እዚህ ጋር እየቀነስኩ ስለሚሄድ 2 ሰንሰለት አድርጌ በቅቤ ነው 3 4 እቺን ማግባታችሁ አጥቂሱ ከዛችን አንድ ላይ ጠቅልል አድርጋችሁ እዚች ውስጥ 3 ሰንሰለት እዚህ ጋር አሁንም 1 2 3 4 ታደርጉና አሁንም እዚች ጋር አሁን ይታያችኋል። አሁን እዚች ውስጥ 1 2 3 4 አያችሁ አንድ ላይ እጥፍ። እንደገና ደግሞ የምነግራችሁ ነገር ክሩን ደብል አድርጉት። የኛ ሀገር ክር ቀጭን ስለሆነ እኔ አሁን 4ቱን ነው እንደየሰራለሁት። ቀጭኗ አትመጣላችሁ 4ቱ 3 4 አሁን ስትደርሱ የከፍ እያላችሁ ስትደርሱ እየቀነሳችሁ እዚህ ጋር የምታስገቡትን ሰንሰለት እየቀነሳችሁ መሀል ላይ አለመቀነስ። እዚህ ጋር ግን እየቀነሳችሁ ትሄዱ እየጠበበ ልክ እንደዚህ አያችሁት። አሁን እየጠበበ ነው የሚመጣላችሁ። ስለዚህ እቺን እየዞራችሁ ላይ እስከምትደርሱ ድረስ አሁን እኔ 2 አድርጌያለሁ። ከዛ 1 3 4 ዙር ከሄድኩ በኋላ እንደገና 2 አድርጌ አንድ ነው እያልኩ የምመጣው። ለምን እየጠበበ እንዲመጣ ማለት ነው። ረጅም አይደለም እንትኑ ሳይዙ ረጅም አይደለም። እንትኗ ስታይሏ በጣም ትንሽ ናት። ጠበብ ያለች ነች ስታይሏ። እንደ ስታይሏ ነው ማድረግ ያለባችሁ። አያችኋት? ስታይሏ አጠር ያለች ስታይል ስለሆነች በስታይሏ ነው ማድረግ ያለባችሁ። እንደዚህ ረጅም አይደለም ስታይሉ እንደዚህ ነው። ታያችኋል? እንደዚህ እንታረጉት። ስለዚህ እንግዲህ ትንሽ ልስራና ደግሞ እንገናኛለን። ሰዓት ስለሌለን እንገናኛለን። ታያችኋል እንዴት እንደሚያምር የቀነስ ሲመጣ ያምራል። የመጨረሻችን ነው በቃ አሁን ቺኛዋ ሰንሰለታችን አቁመን እቺን እስኪ ያደርገን እዚች ውስጥ በቃ ጨርሰን የገባቸው ትንሽ ጨቅላታ ትንሽ ነው ታያችኋል። እንደምታያችሁ ተስፋ አደርጋለሁ። ነው ምንም እንትን ሰንሰለት አያስፈልገንም። ሄደን አንድ ሰንሰለት ብቻ እናደርግና እዚች መሀል ላይ ይዘን ጥብቅ በቃ አሁን እቺኛው ይዘን ጥብቅ እቺ ጨርስ በቃ እንደቀ ይቻት እንዴት እንደምታምር እያት
አያችሁት ከታች ሰፋ ይላል ከላይ ደግሞ ጠበብ ይላል ይሄኛው 3 ሰንሰለት ጀምረን የነበረው ከዛ 2 ታረጋላችሁ ከዛ 1 በቃ አደ ሰንሰለት ነው የሚያልቀው አያችሁት እቺናው አያይዘን መስፋት ነው በቃ ልክ እንደዚህ ሁሉንም አያይዘን መስፋት ነው አሰፋፉንም አሳያችሁ ጻፉልኝ ኮሜንት ላይ አስተያየት ምናምን ደስ ይለኛል በቃች ነው እዚህ ጋር ተስገቡና እቺው እዚህ ጋር በቃ ባያዝች ሰንሰለቷ ከጫፍ ላይ የምታደርጓት ጫፍ ሰንሰለቷ ላይ ከውስጥ ሳይሆን ከጫፍ ሰንሰለቷ ላይ መጨረሻችን እንትን የለች እሷ ሰንሰለት ይቻላል እቺም እንደ ተረዳችሁ ተስፋ አደርጋለሁ ሰንሰለቱ እንደ ፍላጎታችሁ ነው ይሄን ያህል ብዬ አይደላችሁ ምክንያቱም እኔ አሁን እቺኛው ለትልቋ ወደ 82 ነው ሳይዝ እንትን ሰንሰለት የሰራውላት እቺ 82 እናንተ ደግሞ እንደገና እንደዚህ ሰራታችሁ አንዱ 140 150 የትልቋው 300 200 እንትላል ዙሪያው ማለት ነው ሰንሰለት ይወስዳል ጭቅላታችን እኔው ይችላል አላላርጌ 80 ነው እዚህኛው አንዱ በራስተው ብዬ ነው ሰራት ለምን እየተለካ ስለሆነ ጭቅላቷን ትታለች ለቻት አንቺ ዞራለች ከድሮ አጋጋችሁች መቋጣ ለቻት እዚህ ጋር አንድ ላይ ነው ለቻት አንድ ላይ ስለዚህ ከፈለጋችሁ ከልብጣችሁ እዚህ በኩል ማድረግ ይችላልችሁ በዚህ በኩል ማድረግ ይችላልችሁ አያችሁት በዚህ በኩል ማድረግ ይችላልችሁ እንዳለችሁ አያችሁት እና እንግዲህ አስተያየት ምናምን እንድታረጉልኝ አስተያየት ፈልጋለሁ ያልገባችሁን ካለ ደግሞ ንገሩኝ ያው እቺም ትበቃለች ጭቅላቷ በጣም ትስሮልች በቂላት እቺኛ ለትልቋ ነው እንደሚያምር አያችሁት ኦኬ ወዲጃለሁ እና ሌላም ኮፍያ ሰራላችኋለሁ ደግሞ ሰሞኑን እንግዲህ ለሚቀጥለው እስከምንገናኝ ባይ ባይ ቴንክ ዩ